ታዲያስ አዲስ ሁሉም እዚህ ያሉት ሚስ አርገውሃል ያው ሚስ የሚለው ቃል አሜሪካን ስላልህ ይገባሃል ብዬ ነው አረ በደንብ እየገባኝ ነው እግዚአብሔር ይመስገን እያጋጨውም ቢሆን እየገባኝ ነው ኬስ በላቸው ኑሮ በአሜሪካ እንዴት ይዘዋል ኑሮ በአሜሪካ ጥሩ ነው በጣም ቆየህበት በአሜሪካ ምንድን ነው አዎ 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 እንዴ በአሜሪካ ስንል ትንሽ ያዝም ያደረገ ነገር አለ አንዳንዶች በቀልድ ብቻ መኖር አይቻልም አሜሪካ ላይ እና ወደ ቀድሞ ሙያው ተመልሷል እያሉ ነው አዎ አዎ ሳየሁት እኮ ዞር ዞር ብዬ ሳየሁት እች ቀልድ አንድ ቦታ ትቆማለች ስለዚህ መሰራት ያለበት በሙያዬ ነው ብዬ በሙያዬ እየሰራ ነው አሁን ሜካኒክ ነህ የሙሉ ሰዓት የመካኒክ ስራ እየሰራ ነው ሎክሌ ቦዲንግ መካኒክነትም እየሰራ ነው እንዴት ነው የኢትዮጵያውን የአሜሪካኑን ጋራጅ እስኪ እያነጻጸርክ ነገር እንዴት ነው ጋዛ ይቀጠቀጣል በደንብ እዚህ ተጋጨ ተጣለ ነው አዲስ መግዛት ብቻ ነው ያው አበሻ እዚሁም አይጠፋል አረ እንደዚህ ያርጉልን ሳንቲም የለንም ሲሉ እንደዚያ ፊክስ እናደርግላቸዋለን አንዳንዱ መኪና ሲጣል ስታየው ምን ነው ኢትዮጵያ በወሰድኩት አያሰኝም? አረ ብዙ ያሰኛል ግን እኔ ነው መኪናቹ የተቃወሙት እኔ ነው በቃ ተሰርቶ እንደዚህ አይታወቅም ትንሽ ሲባጭ ወደ ጃንክያርድ የሚባል ቦታ አለ መኪናዎች የሚሰበሰቡበት እና ወደዛ ነው የሚሄዱት ወደዛ ከመሄዳቸው በፊት እኔ ብዙ ያደንኳቸው አሉና የት መጣብን ያሉት መኪናቹ ራሳቸው እንዴት ነው ግን አንዳንድ አበሾች ይመጣሉ መኪና ላይ ያሰሩ? እንዴ በጣም ብዙ ከስተመር አለ ከሚገርም እና ሲመጡ ሲያዩህ በቀልድ ነው የሚያውቁህና አሁን ሜካኒክ ሆኖ ሲያዩ ይሄ ሰው መኪናዬ ላይ እንዳይቀልድ ብለው አይፈሩም በጣም ብዙ ሰው እንዴ ምን አሁን ነው የጀመርከው ነው ኧረ እኔ ቆይቻለሁ ከልጅነት ጀምሬ የሰራሁት ስራ ነው ምናምን ስላቸው ምንም ሊያምኑ አንችልም ግን ተርቼ ሳሳያቸው በጣም ተደንቀው እንሄድኩ እንዴት ነው አይንህን ያምህ ነበር እዚህ ያለ እሱንስ እንዴት እያረክ ነው አሁን ገና ኢንሹራንስን አሁን እያወጣሁ ነው የዲሲ ኢንሹራንስ ከሌለ መታከሙ ትንሽ አስቸጋሪ ነው ስለዚህ የዲሲ ቤት ያላቸውን ሰዎች ነዋሪዎችን አስፈርሜ አሁን እንትን ወረቀቱን ላወጣ ነው ቆይ የዶኪሌ የኮሜዲያንነት ነገር የመቀጠል ተስፋ አለው ወይንስ በቃ በሜካኒኩና በጋራዡ ነው ተስፋ ያለው አልገባኝም ያው አሁን እዚህ እኔ ብቻዬን ያለሁት ግን እሰራለሁ ብዙ ቦታዎች እሄዳለሁ አሁን እኔ ብቻዬን ተመስገንም ነበር ከኔ ጋራ ልጃሬድም ነበር ከኔ ጋራ እነሱ ከስፖንሰሩ ጋር ምንም አልተመቻቸውም ነበር ከዛ በቃ ተለያየን ጨረስን ጊዜያችንን አሁን ሳይሄድ በቃ ወደ ትንሽ ሊየውና ካልሆነ ወደ ኢትዮጵያ ተመልሼ ወደ ቤተሰቦች ተመልሼ ብዙ ነገር አደርጋለሁ ብዬ ነበረ ከዛ አሁን ሳየው በቃ እንደ ኢትዮጵያ ብለው ከየስቴቱ ይጠሩኛል ብዙ ቦታዎች ሄጃለሁ ብቻዬን ማለት ነው ስለዚህ አሁን የጋራዡ ስራ አለ የጣመህ ይመስላል የጋራዡ ነገር የጣመህ ግን መሰለኝ ዶክሌ አይደለም አይደለም አሜሪካን ይኸውልህ እንደምታይፍ ሳጠቀው አትቀርሙችም ዝም ብሎ አይደለም አሜሪካ የሚኖረው ማንም ለማንም ዞር ብሎ የሚያይበት ነገር የለም ስለዚህ ራስን ችለህ መቆም አለብህ ስለዚህ በተለያየ ነገሮች በምችለው አቅም በራሴ ሙያ መፍጨል ቀራለብኝ እና ስለዚህ በቃ በሁለቱም እየሰራው ነው ሲጠሩኝ እሄዳለሁ እዛ ደግሞ ትንሽ ቆይቼ እዚህ ጋራጅ ስላለኝ 24 ሰዓት ነው የምንሰራው በጣም ረጅም ሰዓት ነው የሚሰራው ነው ጥሩ ነው የአበሾች ጋራጅ ነው አዎ አሹ ጋራጅ ይባላል በጣም ጎበዝ ልጅ ነው በጣም ጥሩ ልጅ ነው እሱ ጋ ነው ያለሁት አንዳንድ ያው በእንግሊዝኛ እቃም እንትን መቀየራለን መግዛት አለ እሱ ነው ችግር ስለዚህ እሱ ላይ ሲሆን አይኔን ፍጥጥ ነው የማደርገው እዚህስ ቤተሰብ ልጆች ባለቤት እንዴት ነው ናፍቆቱ አዎ በጣም ናፍቀውኛል ግን ያው ባለቤቴ ነች በበዛት የናፈቀችው ልጆቹም ናፍቀውኛል ግን እና እንዴት ነው ትገናኛላችሁ እነሱንስ ወደ አሜሪካን የመውሰድ ሀሳብ የለህም ገና እኔ መች ቆምኩና ሰይፉ የዚህ የአሜሪካን ጉዳይ እኮ በጣም ሊሆንልህ ላይሆንልህ ይችላል እኔ ትንሽ የተወሰነ ነገሮች ሰርቼ እንኳን ወደዛም በመጣ ደስ ይለኛል ግን እስከመጣው ድረስ አንድ አመት ጊዜ አሁን ስላለኝ ትንሽ ልብጨርጨርበት ይኸው
አዳን ደምሮና ይማርልኝ ጥሩ ነው ለዚህ ለልጆች ለልጆች ጥሩ ነው አዲስ ጉልበት አላቸው ጭንቅላታቸውም ደህና ነው ስለዚህ ለኛ ለትንሽ ይከብዳል ስለዚህ ለልጆች ምናልባት ከተሳካል ለልጆች ልጆች ወጥተው ደግሞ ቢሞክሩ ደስ ይለኛል አብሮ ሄደውስ ተመስገን እንዴት ነው ቬጋስ ነው ያለው አሉኝ ቬጋስ ነበር ከዛ በኋላ ወደ ሚኒሶታ አካባቢ ሄደ ቀርም መሰለኝ አንደው አንደውልም ትንሽ ዝም አለኝ ምን ብዙ ስራዎች እየመጡ በቃ ከኔ ጋር ለመስራት አልፈልግም መሰለኝ ነበር እኔ ሰማ ከወሰዳችሁ ከስፖንሰራችሁ ጋር ችግር ነበር ጠብም ነበር አይነት ነገር ሰምቻለሁ እና ያ ጠብ ምን ተቋጨ ትንሽ ችግሮች ነበሩ ተወሰኑ ችግሮች እንደተጠበቀው አይደለም ከዚህ ነው አግሪመንት ሌላ ነው እዚህ ስንደርስ ደግሞ ሌላ ሆኖብን ትንሽ አጋጨንን በቃ ምንም አልተጣጣመም ልንግባባ አልቻልንም ምን እንኳን ትንሽ ቀስ ብለን እስከመጣን ድረስ ብዬው አባብዬው ነበር ተመስገን በጣም ምንም አልቻለም ተመስገን በቃ መሀል ላይ ቪሲዲም አውጥተህ ነበር አይደል? እንዴት ነበር ገበያው? ቪሲዲም አውጣት አትበለው ጥሩ ስራ ሰርቼ እዚህ ሰውን ለማግኘት ለአንድ ቀን እሺ ይሉሃል ለሁለተኛ ቀን እንደ የፈለገ ሚሊዮን ብር ብትከፍላቸው አይመጡም ምን ነው? እና ብዙ ቀረጥ አሁን አበላሹብኝ ብዙ ብር ነው ያወጣሁት ግን ያው ቀስ ብዬ የሰራሁ ምናምን ነገር ነው ምንም ሰውን ልታገኛችሁ ምንዚህ በጣም ችግር ነው ሲዲ ለመስራት እኔ በፍሬ መነሳሳቴ ራሱ በጣም ይገርማል እንደ ኢትዮጵያ መስሎኝ ማንኛውንም ሰው በገንዘብ እንትን ትላለ ትደራደራለ ትነጋገራለ ስልክ ታሳያለ ትሰራለ እዚህ እስክሪፕት አሳይታቸው ደስ ብላቸው ለአንድ ቀን ነው የሚፈልጉ የዛሬ ወር አታገኛቸውም ከተጀመረ በኋላ ልክ ካለቀ በኋላ ጀምረ ከጨረስክ በኋላ ደግሞ ደውለው ቤተሰቦቼ እንደዚህ ስለምን ፊልም ውስጥ ተገባሽ አይንሽን ላፈር ብሎኛል ይሉም አሉ ከጨረስኩ በኋላ እንግዲህ ያው ፊልምን እንዴት አይተዋል ምን አይነት አስቸጋሪ ነገር ከየጨረስከውን እንደገና ማፍረስ በጣም ይከብዳል እና በጣም ተቸግሬ ነው የሰራሁት አሜሪካን ፊልምን መስራት ህልምም ማየት በጣም ከባድ ነው የሚሉት ህልም ግማሽ ታይና ግማሽ ለመገዝ ከመጣለት ታደርገዋለህ ካልመጣም በዛው ትተኛለህ ግን ያው እንደሚታቀፍ እንቅልፍ የለም ከሄድ ካልተኛህም ዶክሌ እኔ ማነት ማን ያለብኝ ልጆችን እደውላለሁ ያለችኝን እየላኩኝ ነት አንቱ የተባለ አስተኛኝ አሁን ምናፈቀህ እዚህ ሁሉ ነገር ይናፍቃል ቤተሰብ ይናፍቃል እዚህ ይናፍቃል ባህል ይናፍቃል እረፍት ይናፍቃል ብዙ ነገር ነው እዚህ ደግሞ አንዲት ሰከንድ የምታለፋት ነገር የለም ካልሰራ አልሰራም ቆም ማንም ሮጦ ስለምን አልሰራም ያበድሩኝ የለም አበድሩኝም የለም እዚህ እኛ እንኳን እዛ ኢትዮጵያ ውስጥ ተበዳድረን በደንብ ላሻ ነው እዚህ ዞር ብሎም ይህም የለም አባዬ ተበድረ ላሻ ነው ደስ ይላል አዋ ምን ገጠመኝ ታፈጣለ ስላልተመቸኝ ነው በዚህ ገብቶ በዛ ተጥላል ምን ገጠመኛለ ያበድሩም የለም ያብድሩ ምን እንደሆነ ታውቃለህ? ካርዱን ክሬዲት ካርዱ አፈላ ካልጫረ እንደተጠረ ብር የለም ምን ገጠመኛለህ? ትንሽ ከህሊና የማይጠፋ እንደው ከገባህ አሜሪካን እንደው ብትጠየቅ ይሄንን ማውራት አለብኝ ደስ ይላል የምትለው ነገር ካለ ያውን እዚህ ጋራሽ ከገባው በኋላ በቃ ከመፍቻዎቹ ጋራ ለመግባባት ስፓኒሾች ናቸው ያሉት ከኔ ጋር ዋው እሺ ይሄ እንዴት ነው መጋዝ ለማለት አሁን ከዛ መዶሻ ለማለት ሀመር ትለዋለ እኛ መዶሻ ነው እዚህ ሀመር ነው ሀመር የምናውቀው መኪናውን ነው እና ይሄ ትንሽ ፈታኝ ሆኖብኛል ለምትል የጋራዡ ህይወት አዎ የጋራዡ ህይወት በጣም ትንሽ አይ እኔ አውቀዋለሁ ግን ከመፍቻዎች ጋር ለመግባባት የምታደርጋቸው እነሱ የሚጠሩትና እኔ የሚጠራው ሌላ ነው እኔ በጣሊያንኛ ነው የተማርኩት ማቆ ማለት ነው እነሱ ደግሞ በእንግሊዝኛም በስፓኒሽኛም በምንኛም ሲሉ ዞረዱ ባልፈታ ባልበላት ባልሰራት እንዴት ተመድ የብላለኝ
سلامات انجدي ادرا انجدي قلدونم بدنبياز يغاراجونم سرا بدنبياز ازي يالنو ادناقيوچ بتام نافقنال دوكلي كاميريكا لبيتسابوچ مالته متفلغو نغر كاله لقبل اسكي اوكي انا لو عندي جزي بعد الغاراجون انغاغرونا عندي በጣም ምረዳኝ ስለሆነ አንድ ጊዜ አነጋግረውና ያለውን ነገሮችን ገርስ እሺ እሱ አሹ ይባላል እሱ ሄሎ ሰላም ተናስተብኝ ተነስልኝ አሹ እንዴት ነህ እግዚአብሔር ይመስገን ዶክሌ አንተ ጋራጅ ውስጥ ተቀጥሮ እየሰራ ነው የሚል ነገር ሰማውና በዛው ላመሰግነህ ነው ምንም ችግር የለም ማለት አይ ተናስተብኝ እንደምን አለ ታዲያ አንተ እንዴት ነው ጥሩ ሰራተኛ ነው ዶክሌ በጣም ታታሪ ሰው ነው ለኛም ብዙ ጊዜ ስራ ልምድ ብቻ ነበር ሰው ስለሆነ ፈራተኛም ብቻም ሳይሆን ለኛ ጥሩ የስራ ልምድ ያለው ሰው ጥሩ ትምህርት እየሰጠን ያለ ሰው ነውና ከሱ እንደውም ብዙ ነገሮች እየተማረና በስራውም ከስተመሮችን ያስደሰተ ያለ ጎበዝ በጣም ሊደነቅ የሚገባው ትልቅ ሞራል ያለው ትልቅ ተስፋ ያለው ሰው ነው ለክሌ ማለት ሲነግሬ ነበር በተለይ እኔ ተማርኩት ማቀው መፍቻ ቃላቶቹ በጣሊያንኛ ነው እዛ ከገባው በኋላ እንግሊዘኛና ስፓኒሽ ሆነብኝ ይያለ ነበር ትንሽ ያሳቀኝ ነበርና እንዴት ነው ከሰራተኞቹስ ጋር ከስፓኒሾቹስ ጋር ያለው መግባባት ከስፓኒሾቹ ጋራ ብዙውን ጊዜ በመልከት መግባባት ችሎታ አለው መልከት ላይ ጎበዝ ነው በመልከትና በድምጽ እያፋጨም ቢሆን ይነግራቸዋል እየተግባባ ነው ያለው ስታውን ድረስ አልተቸገረም አልፎ አልፎም ዲክሽነሪ እንዳገላብጥ እየመከር ነው ነበረ ግን ማንበብ ከዚህ በኋላ ለኔ የማይጠቅመኝም ምልክትና ፍጥነት ምንሻልኝ ብሏል በሱ ነው እየቀጠለ ያለው በር ሲያንኳኩ ከፍቶ መጀመሪያ የሚያናግረው እሱ ነው እና ይግባባል ምልክት ችሎታል በጣም ፈጣን ነው ምልክት ላይ በተረፈ እንግዲህ አሹ አንተም ይሄንን ዝነኛ ኮሜዲያን አሪፍ የጋራይ ሰራተኛ ስላረከው በአሜሪካን ከልብ ከልብ እናመሰግናለን ምንም ችግር እንደማረጋይ ወድፊት የራሱ ገራሽ ከፍቶ ይበልጥ ደግሞ ስሙን ቢያነሳ እንደምችል እናም ተስፋ እናደርግበታለን እንግዲህ በርታ እያልን ነው እያበረታታ ነው ያለ ነው አሹ ጋራዥ በአሜሪካ ብዙ አሜሪካን ያሉ አድማጮች እያደመጣችሁን ካላችሁ አሹ ጋራዥ በመሄድ የዶክሌን ልዩ የሆነ ሙያና ያለቃውን የአሹን ፈጣን የሆነ እንቅስቃሴና ቶሎ መኪና ሰርቶ የማቅረቡን ሂደት መመልከት ይቻላል የኛ መልእክት ነው በጣም እናመሰግናለን እግዚአብሔር ይስጥልን